السلام عليكم ورحمة الله وبركاته. ودنا يتكبراتشو يا خالي تيوب تكتاتيوشاتشن اندمنو لاتشو اندمنا مشتاتشو هال سلام تايبا يلا تشوبتي درس واندماتشو خالد محمد ابو اميراني زاري انجدي هني واندماتشو خالد محمد ابو اميرا في كاميرا من بيتشاني متسارا ام اميرا نيش ام اميرا يا انجدي برمدان بزو سو فرت سلام ميج امر يا وسلات ام بلات هلبتنا يسلات اسرار براسي ستايل لاسا ياتشو لنا لش انجدي يلا بسم الله اسكي نجمر الله አለኩ መጀመሪያ ሰላጣ ነው ያው ብትን ብትን ማተረክታላችሁ እንደዚህ አው ከዚህ ደግሞ ጎመን ነው እንደዚህም እንደዛ ብትን ብትን ማድረግ ነው ከዛ ጎመኑና ሰላጣ ካረግነ በኋላ ይሄ ደግሞ ኸያር ነው በዲዛይን ማድረግ ነው እንትኑን እንዲያምርልን ዲዛይኑ እንዲያምር በቅርጽ ማድረግ አለብን ፍራቱ ደግሞ ያው ከኸያር ላይ በመሐካከል እንደዚህ ያው ቁርጡ እንዲያምርልን ካሮቱን ይሄን ቲማቲምን ጣልጣል ማድረግ ነው። ቲማቲሙን እንደዚህ መጣጣል ነው። ከፈለጋችሁም ፍሬ ማድረግ ትችላላችሁ። ከፈለጋችሁም ደግሞ ደቀቅ ማድረግ ትችላላችሁ። ከዛ በኋላ ደግሞ የፈረንጅ ቃሪያ ነው ቀይ ቃሪያ ይሄም ዲዛይኑ እንዲያምርላችሁ ወይ በቅርጽ ማድረግ ነው ወይ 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 ታይም እሺ እሺ ይሄ ነው ይሄን ካረግነ በኋላ ይሄም ቃሪያ ነው የፈረንጅ ቃሪያ እንደዚህ ንስንስ ታረጋታላችሁ ከቤት ቁጭ ስለምንል ያው ወፍረት ለመቀነስ ስንል የተለያየ ሰላጣዎች ብንሰራ ደስ ይላል ከዛ ቃሪያ አለች እንግዲህ ከሰላጣ ቃሪያ ያለበት አይጥም የሚያቃጥልነት ትንሽ የሚታቃጥልነት እንጃም የለመድ ነው በርበሬ ነክ ስለሆነ እንሰንሰን እንደዚህ
ማረግም ትችላላችሁ። ከዛ ደግሞ የሽንኩርት ቅጠል አለን። ይሄን በጣም ያጣፍጠዋል። እንደዚህ ከነሰነስን በኋላ ይሄ ደግሞ የተፈጨ ፍጅል አለ። ያው በአማርኛ ግን መሆን አላውቀውም። በአረብኛ ፍጅል ነው አይደል ስሙ? በአረብኛ ፍጅል ነው። በአማርኛው ግን ያው አሳያችኋለሁ ያንን የፈጨሁበት። ግን ቆንጆ ነው ጣዕሙ ራሱ። ይሄ ባለፈው እንደሰራሽው ከሆነ አሪፍ ነው። ይሄ በጣም ያምራል። እንደዚህ ካደረግን በኋላ ምንድን ነበር የሚቀረው? መጨረሻ ኩዝበራ ብትን ብትን እናደርጋለን። ኩዝበራም ካደረጋችሁ ችግር የለባችሁም። ያው ኩዝበራ ግን እንዲሁም ያጣፍጣል። ሰላጣ ለመልክም አሪፍ ነው። እንደዚህ ያው እንትን ላይ ግብዣ ምናምን ስናደርግ እንደዚህ አይነት ሸክል ሰላጣ ብንሰራ ያምራልም። አሁን እንግዲህ ያው ማሚራ ደግሞ የሰላጣ ሶስ ያስፈልገዋል ብላለች። ሶስ ደግሞ እንዴት ነው የሚደረገው? እስኪ ቢስሚላ ከዘባዲውን ጀምር መሰለኝ። ዘባዲ እያሳየች ነው። ዘባዲ ነው ይሄ። ይሄ ዘባዲ እዚህ ሀገር ወይ ደግሞ እርጎ አይደል? በኢትዮጵያ እርጎ ነው። እርጎ ይሄ ሰላጣ ሶስ ነው። ሰላጣ ሶስ አለ እዚህ ጋር። ከዛ በኋላ ሎሚ ከዛ ሎሚን የሎሚ ጁስ ወይ ደግሞ ከዛ ደግሞ ጨው ትንሽ ከሰላጣ ስለምናደርግበት ከዚህ ትንሽ ቁንደ በርበሬ ከዚህ ፍልፍል አስወድ ይሉታል በአረብኛ ትንሽ ማድረግ ነው እንደዚህ። በደንብ መመሰል አለበት። እንዳጣፍጠውም እንደ ውሃድ ትንሽ ዘይቱን እናደርጋለን። ዘይቱን ወይም ደግሞ የወይራ ዘይት ይሉታል በሀገራችን። በደንብ አድርገን ከመሰልን በኋላ ኢንሻአላህ ካጀባችሁ ከቤታችሁ ሞክራችሁ ቅመሱት። በዚህ አጋጣሚ ላይክ ሼር ሰብስክራይብ እንዳትረሱ። ጨው ካረግነው በኋላ ከዛ ዘይቱንም ትንሽ ከዛ በኋላ ሶሱን ማድረግ ነው። ከዛ ሶሱን ያንን የበጠበጥነው ሶሱን እንደዚህ ማድረግ መጨመር ነው። አሁን እንግዲህ መጨረሻው በዚህ መልኩ ነው። ያው ማሚራ የሆነ የማስገባበት ነገር አለ እያለች ነው። ደግሞ ማሻአላ የሆነ እንትን አለው መልክ አለው በጣም ያምራል። በመጨረሻ እንግዲህ እንደሚመስለኝ እንትን ዘይቱን እናያስፈልግ ነበር። ዘይቱን ዛሬ አላመጣንም ግን አንድ ይቀረኛል እያለች ነው። እስኪ ምንድን ነው? ከዛ ደግሞ ቱና መበተን ነው። ቱና ወይም ደግሞ አሳ ነው። አሳ በዚህ መልኩ ይበተናል። ባታረጉበትም ችግር የለበትም። ግን ይሄና ዘይቱን ቢኖር ያጣፍጠዋል በጣም። የዘይቱን ፍሬ በጣም ቆንጆ ነው። የወይራ ፍሬ ማለት ነው። በጣም ያጣፍጠዋል። ላጣው ነው እንግዲህ። በሰል ብቻው መብላት ትችላላችሁ። በቁርስ ማድረግ ትችላላችሁ። ራት ማድረግ ትችላላችሁ። በእንጀራ መብላት ትችላላችሁ። በፓስታ በጥብስ በፈለጋችሁት መብላት ትችላላችሁ። ሐቂገተን ጣዕሙ አጂብ ነው። መቼም ያው አላህ የጠወለ ምርሃ ማሚራ መቼም ሰራሃጇም ማሻአላ ነው። ግን ፊዕለን ያለማካበድ በጣም ግሩም ነው። ኤኒዌይ እንግዲህ ይህንን ቤታችሁ እየሰራችሁ ይህንን ጊዜ እንደምታሳልፉ አልጠራጠርም።
ስትከታተሉን የነበረው ነው ወንድማቸው ኻሊድ መሐመድ አቡ አሚራ እንዲሁም ሙ አሚራ ያው ቴሌቪዥን እና ጀዋል በማየት ደግሞ አሚራ ያኝ ከጎናችን አለች። ኤኒዌይ ላይክ ሼር ሰብስክራይብ በማድረግ የቤታችን ቤተሰብ ይሁኑ። አዲስ ከሆናችሁ ደግሞ የደወል ምልክቷን በመጫን አዳዲስ ቪዲዮ ስንለቅ ወደ እናንተ እንዲደርስ አድርጉ። መልካም ጊዜ ይሁንላችሁ። ሰላም አለይኩም።